ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ግዛዋ ወይም ደግሞ በተለምዶ አሽዋጋንዳ የምንለውን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ምን አይነት ሰዎችስ መጠቀም ያለባቸውም እንዲሁም ደግሞ ማድረግ ያለባችሁን ጥንቃቄዎችን ለምን ያክል ጊዜስ መጠቀም አለባችሁ የሚለውንም መሰረታዊ ነጥቦችን በዚህ ቪዲዮ ላይ የማነሳ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮሜንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አሽዋጋንዳ ወይም ደግሞ በተለምዶ ግዛዋ የምንለው የተሻለ የአትሌቲክስ አፈጻጸምናም የእንቅልፍ ጥራትንም ያሻሽላል። አንዳንድ ጥናቶችም እንደሚያሳዩት ይህ እጽዋት እንደ ጭንቀትና መካንነት ያሉ ሰዎችን ሊረዳ ይችላል። ነገር ግን ጠንካራ ጥናቶች ያስፈልጋሉ። ሰዎች ውጥረትን ለማስታገስ፣ የኃይል መጠንን ለመጨመርናም ትኩረትን ለማሻሻል ለብዙ ሺህ ዓመታት አሽዋጋንዳ ተጠቅመዋል። የአሽዋጋንዳ ተክል ህንድናም በደቡብ ምስራቅ ኤስያ ውስጥ በስፋት ይገኛል። ሰዎች ጭንቀትን፣ የመራባት ወይም ደግሞ የመውለድ ጉዳዮችን ጨምሮ የተለያዩ ሁኔታዎችን ለማከም ከስሩ ወይም ደግሞ ከቅጠሎቻቸው የሚወጣውን ዱቄቱን ይጠቀሙታል። ውጥረት፣ ጭንቀት፣ ድካም፣ ህመም፣ የቆዳ ሁኔታዎችን፣ የስኳር በሽታ፣ አርትራይተስ የሚጥል በሽታን ለማከም ሰዎች ጥቅም ላይ ያውሉታል ማለት ነው። ታዲያ አሽዋጋንዳን ብትጠቀሙ ምን ጥቅሞችን ይሰጣችኋል የሚለውን አሁን በዝርዝር እነግራችኋለሁኝ። አንደኛ፣ አሽዋጋንዳ ካንሰርን ለመከላከል ይረዳል። ግዛዋ ወይም ደግሞ አሽዋጋንዳ በሰውነት ውስጥ የሚከሰት ስር የሰደደ የሰውነት እብጠትን ለመቀነስ ይረዳል። ስር የሰደደ የሰውነት እብጠት ለካንሰር ተጋላጭነትን ይጨምራል። ምክንያቱም ጤናማ ያልሆነ የሰውነታችሁ ሴሎች እድገትን ያስከትላል፣ እናም እጢ እንዲፈጠር ያደርጋል። በሰውነታችሁ ላይ የሚከሰት እብጠትን በመቀነስ ግዛዋ የካንሰር ተጋላጭነትን ለመቀነስ ይረዳል። ግዛዋ በሰውነታችሁ ውስጥ ጎጂ የሆኑ ፍሪ ራዲካሎችን የሚያስወግድ የአንቲ ኦክሲዳንትስ ይዘት አለው። ፍሪ ራዲካል የኦክሲዲቲቭ ውጥረትን የሚያስከትሉ እናም በሰውነታችሁ ሴሎች ላይ ጉዳትን የሚያስከትሉ ያልተረጋጉ ሞለኪውሎች ናቸው። ይህም ለካንሰር መፈጠር አስተዋጽኦ ያደርጋል። የግዛዋ ባክቴሪያን የመከላከል ችሎታ የሰውነታችሁን ሴሎች በኦክሳይድ ምክንያት ከሚደርስ ጉዳት ለመጠበቅ እናም የካንሰርን ተጋላጭነትን ለመቀነስ ይረዳል። ግዛዋ የሰውነትን በሽታ የመከላከል ስርዓትን ለመቆጣጠር ይረዳል። ጤናማ የበሽታ መከላከያ ስርዓት የካንሰር ህዋሳትን የማደግናም የመስፋፋት እድል ከማግኘታቸው በፊት ለመለየትናም ለማጥፋት አስፈላጊ ነው። ግዛዋ የሰውነትን በሽታ የመከላከል አቅምን በማጠናከር ሰውነታችሁን ከካንሰር ለመከላከል ይረዳል። የጭንቀት መጠንን በመቀነስ ግዛዋ በተዘዋዋሪ መንገድ የካንሰር ተጋላጭነትን ለመቀነስ ይረዳል። በግዛዋ ውስጥ ያሉ አንዳንድ ውህዶች የካንሰር ህዋሳትን እድገትን ይገቱታል። አፖፕቶሲስ ወይም ደግሞ የካንሰር ሴሎችን ለማስወገድ ይረዳል እናም እጢዎች እንዳይስፋፉም ይከላከላል። ግዛዋ ከሚከላከላቸው የካንሰር አይነቶች መካከል የጡት ካንሰር፣ የአንጀት ካንሰር፣ የጭንቅላት ካንሰር እናም የማህፀን ካንሰር ይገኙበታል። ሁለተኛ፣ አሽዋጋንዳ የኮሌስትሮል መጠንን ለመቀነስም ይረዳል። ኤልዲኤል ኮሌስትሮል መጥፎ ኮሌስትሮል በመባል ይታወቃል። ምክንያቱም በደም ወሳጅ ቧንቧዎች ውስጥ ለሚከማችናም የአትሮስክለሮሲስ በሽታን ያስከትላልናም ለልብ ህመምናም ለስትሮክ ተጋላጭነትን ይጨምራል። ግዛዋ የኤልዲኤል ኮሌስትሮል መጠንን በመቀነስ አጠቃላይ የኮሌስትሮል መጠንን ይቀንሳል። ግዛዋ በአንቲ ኦክሲዳንትስ እናም በሰውነታችሁ ላይ የሚከሰት እብጠትን ለመቀነስ ይረዳል። ይህም የኤልዲኤል ኮሌስትሮል መጠንን በመቀነስ እናም የልባችሁን ጤና ለመጠበቅም ይረዳል። ኤችዲኤል ኮሌስትሮል ጥሩ ኮሌስትሮል በመባል ይታወቃል። ምክንያቱም የኤልዲኤል ኮሌስትሮልን ወደ ጉበት በማጓጓዝ ከደማችሁ ውስጥ ለማስወገድ ይረዳል። ከፍተኛ መጠን ያለው ኤችዲኤል ኮሌስትሮል የልብ ህመም ተጋላጭነትን ይቀንሳል። ግዛዋ
የHDL ኮሌስትሮል መጠንን ለመጨመርና አጠቃላይ የልብና የደም ስር ወይም ደግሞ የካርዲዮቫስኩላር ጤናን በመጠበቅ የልብ በሽታ ተጋላጭነትን ይቀንሳል። በከፍተኛ መጠን የኮሌስትሮል መጠን መጨመር ከፍተኛ መጠን ያለው የLDL ኮሌስትሮልና ዝቅተኛ የHDL ኮሌስትሮል መጠንን ጨምሮ ለልብና የደም ቧንቧ በሽታዎች ተጋላጭነትን ይጨምራል። ግዛዋ የLDL ኮሌስትሮልን በመቀነስና HDL ኮሌስትሮልን በመጨመር አጠቃላይ የኮሌስትሮል መጠንን ለመቀነስ ይረዳል። ግዛዋ የሰውነታችሁ የሊፒድ ይዘትን በማሻሻል የልብ ህመምን እና ሌሎች የልብና የደም ስር ወይም ደግሞ የካርዲዮቫስኩላር በሽታዎችን ለመከላከልም ይረዳል። ስር የሰደደ የሰውነት እብጠት የልብና የደም ስር ወይም ደግሞ የካርዲዮቫስኩላር ህመም መፈጠር ዋነኛ መንስኤ ሲሆን ለኮሌስትሮል መጠን መጨመር አስተዋጽኦ ያደርጋል። ግዛዋ በሰውነታችሁ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይህም የኮሌስትሮል መጠንን ለመቀነስና አጠቃላይ የልብና የደም ስር ወይም ደግሞ የካርዲዮቫስኩላር ጤናን ለመጠበቅ ይረዳል። ግዛዋ የሊፒድ ሜታቦሊዝምን ለመቆጣጠርና በሰውነት ውስጥ የስብ ክምችትን ለመቀነስ ይረዳል። ጤናማ የሊፒድ ሜታቦሊዝም እንዲኖራችሁ በማድረግ ግዛዋ በደም ወሳጅ ቧንቧዎች ውስጥ የኮሌስትሮል ክምችት እንዳይፈጠርና የአትሮስክለሮሲስ በሽታ እና የልብ በሽታ ተጋላጭነትን ለመቀነስም ይረዳል። ሶስተኛ አሽዋጋንዳ የመገጣጠሚያ ህመምን ለማስታገስና ለመከላከልም ይረዳል። አሽዋጋንዳ በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። በሰውነታችሁ ላይ የሚከሰት እብጠት ለአርትራይተስ መፈጠርና መባባስ አስተዋጽኦ ያደርጋል። ይህም የህመም ስሜት፣ የመገጣጠሚያዎች አለመታዘዝና በመገጣጠሚያዎች ላይ እብጠትን ያስከትላል። በሰውነታችሁ ላይ የሚከሰት እብጠትን በመቀነስ ግዛቧ የአርትራይተስ ምልክቶችን ለማስታገስና የመገጣጠሚያዎችን የመተጣጠፍ ችሎታን ለማሻሻልም ይረዳል። አሽዋጋንዳ ለህመም ማስታገሻ ጥቅም ይሰጣል። ከአርትራይተስ ጋር ተያይዞ የሚመጣውን ህመም ለመቀነስም ይረዳል። ስር የሰደደ ህመም የአርትራይተስ የተለመደ ምልክት ነውና ህመምን መቆጣጠር በአርትራይተስ ለሚሰቃዩ ሰዎች መፍትሄን ይሰጣል። ግዛዋ በነርቭ ስርዓት ውስጥ ወደ አእምሯችሁ የሚሄደውን የህመም ስሜት እንዳይደርስ በመከልከልና በመገጣጠሚያዎች ላይ ያለውን የሚከሰት እብጠትን በመቀነስ ህመምን ለማስታገስ ይረዳል። ግዛዋ በሰውነታችሁ ውስጥ የሚገኙ ጎጂ የሆኑ ፍሪ ራዲካሎችን ለማስወገድ የሚረዳ የአንቲ ኦክሲዳንትስ ይዘት አለው። ፍሪ ራዲካል ለኦክሲዲቲቭ ውጥረት አስተዋጽኦ ያደርጋል። ይህም ለአርትራይተስ እናም ለመገጣጠሚያዎች መጎዳት አስተዋጽኦን ያደርጋል። ግዛዋ የአንቲ ኦክሲዳንትስ ይዘት ያለው በመሆኑ የሰውነታችሁ መገጣጠሚያን ከኦክሳይድ ጉዳት ለመጠበቅና የአርትራይተስ ህመምን ከመባባስም ለመቀነስም ይረዳል። ግዛዋ የአዳፕቶጀነቲክ ተጽዕኖን ያሳድራል። ይህም ሰውነት ከውጥረት ጋር እንዲላመድና ሚዛኑን እንዲጠብቅ ይረዳል። ውጥረት የአርትራይተስ ምልክቶችን ያባብሳልና በመገጣጠሚያዎች ላይ ህመምና እብጠት እንዲፈጠር ያደርጋል። ጭንቀትን በመቀነስ ግዛዋ አርትራይተስ ላለባቸው ሰዎች አጠቃላይ የሰውነታቸውን ጤና ለመጠበቅና በህመሙ ምክንያት የሚደርስባቸውን ጫናውን ለመቀነስም ይረዳል። አራተኛ አሽዋጋንዳ የሰውነታችሁን ጡንቻ ለማጠናከርም ይረዳል። አሽዋጋንዳ በሰውነታችሁ ላይ የሚከሰት እብጠትን የመከላከልና የአንቲኦክሲዳንትስ ባህሪ ስላለው የሰውነታችሁ ጡንቻ ላይ የሚደርሰውን ጉዳት ለመቀነስና ከጠንካራ የአካል ብቃት እንቅስቃሴ በኋላ ለማገገም ይረዳል። የአካል ብቃት እንቅስቃሴ በተለይም ከፍተኛ መጠን ያለው የአካል ብቃት እንቅስቃሴ የጡንቻ መዛል፣ እብጠትና የኦክሳይድ ውጥረትን ያስከትላል። ይህም የሰውነታችሁ ጡንቻ ማገገምና አፈጻጸምን ይጎዳል። ግዛዋ ጽናትን፣ ጥንካሬንና የአካል ብቃት እንቅስቃሴን ለማሻሻልም ይረዳል። ግዛዋ ሰውነታችሁ ኦክስጅንን የመጠቀም አቅሙን ያሻሽላል፣ የአካል ብቃት እንቅስቃሴን ያሻሽላል እና በአካል ብቃት እንቅስቃሴ ወቅት የድካም ስሜት ቶሎ እንዳይሰማችሁም ያደርጋል። ግዛዋ ሰውነታችሁ በጭንቀት ምክንያት የሚደርስበትን ጫና ለመቀነስ እና ሰውነታችሁ በቂ ኃይል እንዲያገኝ ያደርጋል እና የሰውነታችሁ ጡንቻ ጥንካሬን ለማሻሻልም ይረዳል። ግዛዋ የሰውነታችሁን ጡንቻ ጤንነትና አፈጻጸምን ለማሻሻል የሚረዱ ሆርሞኖችን ለመቆጣጠርም ይረዳል። የጭንቀት ሆርሞን ኮርቲሶል የሰውነታችሁ ጡንቻ ላይ ጉዳትን ያደርሳልና ለማገገም የሚደረገው ሂደት ተጽዕኖን ያሳድራልና ከፍተኛ መጠን ያለው የኮርቲሶል ሆርሞን መጠን የሰውነታችሁ ጡንቻ እድገትና ጥገናን ያደናቅፋል። ግዛዋ የኮርቲሶል መጠንን ለመቆጣጠር የሚመረተውን የአናቦሊክ ሆርሞን መጠን ለመጨመርና የሰውነታችሁ ጡንቻን ለመገንባት የሚደረገውን ሂደት ለማፋጠንም ይረዳል። አሽዋጋንዳ
በሰውነታችሁ ጡንቻ ውስጥ የሚገኝ ፕሮቲንን የማዘጋጀት ሂደትን ያነቃቃል። ይህም የሰውነታችሁን ጡንቻ ለመገንባት ለመጠገን ከመደርስበት ጫና በተለያዩ ምክንያቶች ለማገገምም አስፈላጊ ነው። አምስተኛ አሽዋጋንዳ በደማችሁ ውስጥ የሚገኘውን የስኳር መጠንን ለመቆጣጠርም ይረዳል። ኢንሱሊን ሆርሞን የሰውነታችሁ ሴሎች በደም ውስጥ የሚገኝ የስኳር መጠንን በብቃት እንዲጠቀሙ ያደርጋልና ይህም የኢንሱሊን ሴንሲቲቪቲ በመባል ይታወቃል። ዝቅተኛ የሆነ የኢንሱሊን ሴንሲቲቪቲ እንዲሁም የኢንሱሊን ሬዚስታንስ በመባል ይታወቃልና አይነት ሁለት የስኳር በሽታን ያስከትላል። ግዛዋ የኢንሱሊን ሆርሞን በሰውነታችሁ ውስጥ የሚያከናውነውን ተግባር ለማሻሻል ይረዳል። ይህም በደም ውስጥ የሚገኝ የስኳር መጠንን ለመቆጣጠርና የስኳር በሽታ ተጋላጭነትን ይቀንሳል። ግዛዋ በደም ውስጥ ያለውን የግሉኮስ መጠን ለመቆጣጠርም ይረዳል። አሽዋጋንዳ የስኳር በሽታ ወይም ደግሞ ቀድሞ የስኳር በሽታ ባለባቸው ሰዎች የጾም የደም ስኳር መጠንና ምግብ ከተመገባችሁ በኋላ ያለውን የደም ስኳር መጠንን ይቀንሳል። አሽዋጋንዳ የሰውነታችሁ ሴሎች የግሉኮስ መጠንን ከደማችሁ ውስጥ እንዲወስዱ በማድረግና የኢንሱሊን ሆርሞን እንዲመረትና ወደ ሰውነታችሁ እንዲለቀቅ ያደርጋል። ይህም ደም ውስጥ የሚገኝ የስኳር መጠንን ለመቆጣጠርም ይረዳል። ስር የሰደደ የሰውነት እብጠት የኢንሱሊን መቋቋምን ያስከትላልና በደማችሁ ውስጥ የሚገኘውን የስኳር መጠንን ለመቆጣጠር አስቸጋሪ ያደርገዋል። አሽዋጋንዳ በሰውነት ውስጥ የሚከሰት እብጠትን ለመቀነስና ኢንሱሊንን ለማሻሻል የሚረዱ በሰውነታችሁ ላይ የሚከሰት እብጠትን የሚከላከሉ የውህዶች ይዘት አሉ። በሰውነታችሁ ላይ የሚከሰት እብጠትን በመቀነስ አሽዋጋንዳ ጤናማ የደም ስኳር ሜታቦሊዝም እንዲኖራችሁ ያደርጋልና እንደ የስኳር በሽታ ያሉ ስር የሰደዱ የጤና ችግሮች ተጋላጭነትን ይቀንሳል። አሽዋጋንዳ በሰውነታችሁ ውስጥ የሚገኙ ጎጂ የሆኑ ፍሪ ራዲካሎችን ለማስወገድ በሚረዱ አንቲኦክሲዳንቶችም የበለጸገ ነው። በአንቲኦክሲዳንትስናም በፍሪ ራዲካል መካከል ባለው አለመመጣጠን ምክንያት የሚፈጠረው የኦክሳይድ ውጥረት ለኢንሱሊን ሬዚስታንስ ወይም ደግሞ የግሉኮስ ሜታቦሊዝምን ያስተጓጉላልና ለስኳር በሽታ አስተዋጽኦ ያደርጋል። ግዛዋ በአንቲኦክሲዳንትስ የበለጸገ በመሆኑ ኢንሱሊን የሚያመነጩትን የጣፊያ ቤታ ሴሎችን ከጉዳት ለመጠበቅና አጠቃላይ በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠርም ይረዳል። አሽዋጋንዳ ሰውነታችሁ ከውጥረት ጋር እንዲላመድ ያደርጋል። ስር የሰደደ ውጥረት ደግሞ በሰውነታችሁ ውስጥ የኮርቲሶል ሆርሞን መጠን እንዲጨምር ያደርጋል። ይህም የኢንሱሊን ተግባርን ያስተጓጉላልና በደም ውስጥ የሚገኝ የስኳር መጠንን ለመቆጣጠር የሚደረገውን ጥረትን ያስተጓጉላል። ጭንቀትን በመቀነስ አሽዋጋንዳ በደማችሁ ውስጥ የሚገኘውን የስኳር መጠንን ለመቆጣጠርና በጭንቀት ምክንያት የደም ስኳር መጠን መለዋወጥን ለመከላከልም ይረዳል። ስድስተኛ አሽዋጋንዳ በሰውነታችሁ ውስጥ የሚገኙ ሆርሞኖችን ለመቆጣጠርም ይረዳል። የታይሮይድ እጢ በሰውነታችሁ ውስጥ ሜታቦሊዝምን ሰውነታችሁ የሚያስፈልገውን ኃይል እንዲያገኝና የሰውነታችሁን ሆርሞን ለመቆጣጠር ይረዳል። አሽዋጋንዳ የታይሮይድ ሆርሞን መጠንን በማስተካከል የታይሮይድ ጤናን ለመጠበቅ ይረዳል። አሽዋጋንዳ የኢንሱሊን ሆርሞን በሰውነታችሁ ውስጥ የሚያከናውነውን ተግባር ለማሻሻል እናም የደም ውስጥ የስኳር መጠንን ለመቆጣጠር ይረዳል። ይህም በሰውነታችሁ ውስጥ የሚገኙ ሆርሞኖችን ለመቆጣጠር አስፈላጊ ነው። ግዛዋ የግሉኮስ ሜታቦሊዝምን ያሻሽላል እናም የኢንሱሊን መቋቋምን በመቀነስ የደም ስኳር መጠንን ለማረጋጋት እናም እንደ የስኳር በሽታ ካሉ የጤና ችግሮች ጋር የተያያዘ የሆርሞን መዛባትን ለመከላከል ይረዳል። ግዛዋ የቴስቶስትሮን መጠንን ለመጨመር የወንድ የዘር ፍሬ ጥራትን ለማሻሻልና የወንዶችን የስነ ተዋልዶ ጤናን ለመጠበቅ ይረዳል። ለሴቶች አሽዋጋንዳ የወር አበባ ዑደትን ለመቆጣጠር የሆርሞን መዛባትን ለመከላከልና እርግዝና የመፍጠር እድልን ይጨምራል። አሽዋጋንዳ ከማረጥ ጋር ተያይዞ የሚመጡ ምልክቶችን የሰውነት ሙቀት መጨመር፣ የስሜት መለዋወጥና የእንቅልፍ መዛባት ያሉ ምልክቶችንም ለማስታገስ ይረዳል። አሽዋጋንዳ በማረጥ ወቅት የሆርሞን መጠንን ለመቆጣጠርና አጠቃላይ የሰውነታችሁን ጤና ለማሻሻልም ይረዳል። አሽዋጋንዳ ጭንቀትን ለመቀነስና ለመቆጣጠር ይረዳል። ስር የሰደደ የሰውነት እብጠትና የኦክሲዲቲቭ ውጥረት የሆርሞን መዛባትን ያስከትላል። ግዛዋ በሰውነታችሁ ላይ የሚከሰት እብጠትን ለመከላከልና በአንቲኦክሲዳንትስ የበለጸገ በመሆኑ ለሰውነታችሁ ጎጂ የሆኑትን ፍሪ ራዲካሎችን ያስወግዳልና የሰውነታችሁን ሴሎች ከጉዳትም ይከላከላል። እብጠትንና የኦክሳይድ ውጥረትን በመቀነስ አሽዋጋንዳ የሰውነታችሁ ሆርሞንን ለመቆጣጠርና አጠቃላይ የሰውነታችሁ ጤናን ለመጠበቅም ይረዳል። ሰባተኛ አሽዋጋንዳ
ጭንቀትን ለመቆጣጠር ይረዳል። ዛዋ የኮርቲሶል መጠንን ለመቆጣጠር ይረዳል። ይህም ሰውነታችሁ በጭንቀት ወቅት የሚለቀው ሆርሞን ነው። በጭንቀት ወቅት በሚሆንበት ወቅት የኮርቲሶል መጠን ይጨምራል። ይህም እንደ ድካም፣ ድብርትና የሰውነት የበሽታ መከላከል አቅምን ያዳክማልና ለተለያዩ በሽታዎች ተጋላጭነትን ይጨምራል። ግዛዋ የኮርቲሶል መጠንን መደበኛ እንዲሆንና ጭንቀትን በመቀነስና ጭንቀት በሰውነታችሁ ላይ የሚያሳድረውን ተጽዕኖን ለመቀነስም ይረዳል። ስር የሰደደ ጭንቀት የኦክሲዲቲቭ ውጥረትን ያስከትላል። ይህም በሰውነት ውስጥ ባሉ አንቲኦክሲዳንትስና ጎጂ የሆኑ ፍሪ ራዲካሎች መካከል አለመመጣጠን ነው። የኦክሳይድ ውጥረት የሰውነታችሁ ሴሎች፣ ቲሹዎችንና የአካል ክፍሎች ላይ ጉዳትን ያስከትላልና ለተለያዩ የጤና ችግሮች አስተዋጽኦ ያደርጋል። አሽዋጋንዳ የአንቲኦክሲዳንትስ ይዘት አለውና ከሰውነታችሁ ውስጥ ፍሪ ራዲካሎችን በማስወገድና የሰውነታችሁን ሴሎች ከኦክሳይድ ጉዳት ይከላከላልና ጭንቀት በሰውነታችሁ ላይ የሚያሳድረውን ተጽዕኖን ለመከላከል ይረዳል። ስር የሰደደ ውጥረት የማገናዘብ ችሎታ፣ የማስታወስ ችሎታ እናም ትኩረት የመስጠት ችሎታን ይቀንሳል። አሽዋጋንዳ የአእምሮ ተግባርን በማሻሻል የማገናዘብ ችሎታን ያሻሽላል እናም አእምሯችሁ ምንጊዜም ንቁ እናም ዝግጁ እንዲሆን ያደርጋል። አሽዋጋንዳ የማገናዘብ ችሎታን ያሻሽላል። በአንድ ጊዜ የምታተኩሩበትን ጊዜ ያሻሽላል እናም የአእምሯችሁ ሴሎችን ጭንቀት ከሚያስከትለው ጉዳት ለመከላከል ይረዳል። ለረጅም ጊዜ የሚቆይ ጭንቀት በሽታን የመከላከል አቅምን በማዳከም ሰውነታችሁን ለኢንፌክሽን እናም ለተለያዩ በሽታዎች ተጋላጭ ያደርጋል። ግዛዋ የሰውነትን በሽታ የመከላከል ስርዓትን በመቆጣጠር የበሽታ መከላከል ስርዓት የሚሰጠውን ምላሽን ያጠናክራል እናም ጭንቀት በበሽታ መከላከል ተግባር ላይ የሚያሳድረውን ተጽዕኖን ለመቀነስ ይረዳል። የበሽታ መከላከል አቅምን በማጠናከር ግዛዋ ሰዎች ውጥረትን በተሻለ ሁኔታ እንዲቋቋሙ እናም ጤናማ ሆነው እንዲቆዩም ይረዳል። ስምንተኛ አሽዋጋንዳ የበሽታ የመከላከል አቅምንም ያጠናክራል። ግዛዋ የሰውነታችሁ በሽታ መከላከልን ለመቆጣጠር እናም የሚሰጠውን ምላሽ የተመጣጠነ እንዲሆን ያደርጋል። ግዛዋ ለሰውነታችሁ እንደሚያስፈልገው የሰውነትን በሽታ የመከላከል አቅምን ያጠናክራል ወይም ደግሞ ከልክ ያለፈ የሰውነት በሽታ የመከላከል አቅምን ያዳክማል። ግዛዋ በሽታን የመከላከል ተግባርን ውጤታማ ያደርጋልና የሰውነታችሁ በሽታ የመከላከል አቅምን በማጠናከር ከኢንፌክሽንና ከተለያዩ በሽታዎች ለመከላከል ይረዳል። አሽዋጋንዳ በሰውነት ውስጥ ጎጂ የሆኑ ፍሪ ራዲካሎችን የሚያስወግዱ እንደ ፍላቮኖይድ፣ ፖሊፊኖልስ እና ሳፖኒንስ ያሉ ተፈጥሯዊ የአንቲኦክሲዳንትስ ይዘት አለው። ፍሪ ራዲካል የኦክሲዲቲቭ ውጥረትን ያስከትላል። ይህም የሰውነታችሁ ሴሎች ላይ ጉዳትን ያስከትላል። የሰውነት እብጠትናም የበሽታ መከላከል አቅምንም ያዳክማል። የግዛዋ አንቲኦክሲዳንትስ ይዘት የበሽታ መከላከያ ሴሎችን ከኦክሳይድ ጉዳት ለመጠበቅና የአጠቃላይ የሰውነትን በሽታ የመከላከል ስርዓትን ጤና ለመጠበቅ ይረዳል። ስር የሰደደ የሰውነት እብጠት የተለያዩ የጤና ችግሮችን ያስከትላልና ጤናማ ያልሆነ የበሽታ መከላከል ስርዓት እንዲኖራቸው ያደርጋል። ግዛዋ በሰውነት ላይ የሚከሰት እብጠትን ለመቀነስና የሰውነትን በሽታ የመከላከል አቅምን ያጠናክራል። ግዛዋ በሰውነታችሁ ላይ የሚከሰት እብጠትን በመቀነስ የበሽታ የመከላከል ተግባርን ያሻሽላል። ግዛዋ የበሽታ መከላከል ስርዓት የሚሰጠውን ምላሽ ለመቆጣጠርና የሰውነታችሁ የበሽታ መከላከል ስርዓት የተመጣጠነ እርምጃ እንዲወስድም ያደርጋል። ግዛዋ የሰውነታችሁ በሽታ ተከላካይ ህዋሳት ተግባርን ያሻሽላል። የሰውነታችሁ የበሽታ መከላከያ ሴሎችን ያነቃቃል። እነዚህ ሴሎች ደግሞ ሰውነታችሁ ከበሽታ አምጪ ተዋሲያንና ጥገኛ ተውሳኮች ለመከላከል ይረዳል። የበሽታ ተከላካይ ህዋሳት ተግባርን በማሻሻል ግዛዋ የሰውነታችሁ በሽታ መከላከያ ስርዓት ምላሽን ያጠናክራልና የሰውነታችሁ ኢንፌክሽኖችን የመከላከል አቅምን ያጠናክራል። የማያቋርጥ ጭንቀት በሽታ የመከላከል አቅምን በማዳከም ለበሽታ ተጋላጭነትን ይጨምራል። ግዛዋ ሰውነታችሁ ውጥረትን እንዲቋቋምና ሚዛኑን እንዲጠብቅ ያደርጋል። ግዛዋ ጭንቀትን በመቀነስና ጭንቀት በሰውነታችሁ የበሽታ መከላከል ላይ የሚያደርሰውን ጫና ለመቀነስም ይረዳል። ዘጠነኛ አሽዋጋንዳ የአእምሮ ጤናንም ለመጠበቅ ይረዳል። ግዛዋ የነርቭ ሴሎችን ከጉዳት ይከላከላልና የማገናዘብ ችሎታን ያሻሽላልና አእምሯችሁ ንቁናም ዝግጁ እንዲሆንም ያደርጋል።
ግዛዋ የማስተዋወስ ችሎታን ያሻሽላል፣ የማገናዘብ ችሎታን ያሻሽላልና ትኩረት የመስጠት ችሎታ እናም የመመሰጥ ችሎታንም ያሻሽላል። የአንጎል ሴሎችን ከጉዳት በመጠበቅና የነርቭ አስተላላፊ እንቅስቃሴን በማሻሻል ግዛዋ የአምሮ ጤናን ለመጠበቅም ይረዳል። ስር የሰደደ ውጥረት በአምሮ ጤና እናም በማገናዘብ ተግባር ላይ አሉታዊ ተጽዕኖን ስለሚያሳድር የማስተዋወስ ችግር፣ ትኩረት የመስጠት ችግርና የአምሮ ድካምን ያስከትላል። ግዛዋ ሰውነት ውጥረትን እንዲቋቋምና ሚዛኑን እንዲጠብቅ ያደርጋል። ግዛዋ ጭንቀትን በመቀነስና ጭንቀት በረጅም ጊዜ ሂደት አምሮአቹ ላይ የሚያስከትለውን ጉዳት ለመከላከልና ለመቀነስም ይረዳል። ግዛዋ ቪዛኖላይርስ የተባለ ባዮ አክቲቭ ውህድ ይዘት አለውና የነርቭ ሴሎችን ከተለያዩ ጉዳቶች ይከላከላል። እነዚህ ውህዶች የአንጎል ሴሎችን በኦክሲዲቲቭ ውጥረት፣ በእብጠትና በኒውሮ ዲጀነሬቲቭ በሽታዎች ምክንያት ከሚመጣው ጉዳት ይከላከላሉ። ግዛዋ በአንቲኦክሲዳንትስና እብጠትን ለመከላከል የሚረዱ የውህዶች ይዘት ስላለው የአንጎልን ጤና ለመጠበቅ፣ የማገናዘብ ችሎታን መቀነስን ለመከላከልና ከነርቭ በሽታዎችም ይከላከላል። ግዛዋ የጭንቀት፣ የመንፈስ ጭንቀትና ከውጥረት ጋር የተያያዙ የስሜት መታወክ ምልክቶችን ለመቀነስም ይረዳል። አእምሯችሁንና ሰውነታችሁን ዘና ለማድረግ ጭንቀትን በመቀነስና ስሜታችሁን በማረጋጋት አጠቃላይ የአእምሮን ጤና ለመጠበቅም ይረዳል። ስር የሰደደ የሰውነት እብጠት የአልዛይመርስ በሽታ፣ የፓርኪንሰንስ በሽታ እና ነገሮችን የመርሳት ችግርን ጨምሮ የተለያዩ ከአእምሮ ጋር የተያያዙ የጤና ችግሮችን ያስከትላል። አሽዋጋንዳ በአንጎል ውስጥ የሚከሰት እብጠትን ለመቀነስና የነርቭ እብጠትን ለመከላከል ይረዳል። እብጠትን በመቀነስ ግዛዋ የአንጎልን ጤና ለመጠበቅና እንደ ፓርኪንሰንስ እና አልዛይመርስ በሽታዎች ተጋላጭነትን ለመቀነስ ይረዳል። አስረኛ አሽዋጋንዳ የአጥንት ጥንካሬንና ጤንነትንም ለመጠበቅ ይረዳል። አሽዋጋንዳ ኦስቲዮጀኒክ ተጽዕኖን ያሳድራል። ይህም ማለት አዲስ የአጥንት ቲሹ እንዲፈጠር ያደርጋል። አሽዋጋንዳ የአጥንት ማዕድን ጥግግት እንዲጨምርና የአጥንት ጥንካሬንም ለማሻሻል ይረዳል። ይህም ኦስቲዮፖሮሲስንና የአጥንት ስብራትን ለመከላከል ጠቃሚ ነው። አሽዋጋንዳ የአጥንት ሴሎችን ከኦክሳይድ ውጥረትና ጉዳት የሚከላከሉ የአንቲኦክሲዳንትስ ይዘት አለው። የኦክሳይድ ውጥረት የአጥንት መሳሳት፣ የአጥንት መዋቅርን ያዳክማልና የአጥንት ስብራትንም ያስከትላል። የግዛዋ የአንቲኦክሲዳንትስ ይዘት ጎጂ የሆኑ ፍሪ ራዲካሎችን ከሰውነታችሁ ለማስወገድና የአጥንትን ጥንካሬ እናም እፍጋትን ወይም ደግሞ ጥግግትን ለማሻሻል ይረዳል። ሆርሞኖች ለአጥንት ጤና ወሳኝ ሚናን ይጫወታሉና የሆርሞን መዛባት የአጥንት ፍጋት ወይም ደግሞ ጥግግት እንዲቀንስና ለአጥንት መሳሳት ተጋላጭነትን ይጨምራል። አሽዋጋንዳ የኤስትሮጅንንና የቴስቶስትሮንን ጨምሮ የሆርሞን መጠኖችን በመቆጣጠር ጤናማ የአጥንት ሜታቦሊዝምን ለመጠበቅና የአጥንት መሳሳትን ለመከላከል ይረዳል። ስር የሰደደ የሰውነት ውጥረትና የኮርቲሶል መጠንን ይጨምራል። ይህም የአጥንት መሳሳትና የአጥንት ቲሹ መፈጠርን በመከላከል በአጥንት ጤና ላይ አሉታዊ ተጽዕኖን ያሳድራል። አሽዋጋንዳ ሰውነታችን ውጥረትን እንዲቋቋምና ሚዛኑን እንዲጠብቅም ያደርጋል። አሽዋጋንዳ ጭንቀትን በመቀነስና ጭንቀት በረጅም ጊዜ ሂደት ውስጥ በአጥንታችሁ ላይ የሚያደርሰውን ጉዳት ለመቀነስና ለመከላከልም ይረዳል። ጠንካራ የሰውነት ጡንቻ የአጥንት ጤንነትን ለመጠበቅና ስብራትን ለመከላከል ወሳኝ ነው። ግዛዋ የጡንቻን ጥንካሬ እናም ተግባርን ለማሻሻል ይረዳል። ይህም በአጥንት ጤና ላይ በጎ ተጽዕኖን ያሳድራል። የጡንቻ ጥንካሬን በማሻሻል አሽዋጋንዳ በተዘዋዋሪ መንገድ የመውደቅናም የመሰበር አደጋን በመቀነስ የአጥንትን ጤንነት ለመጠበቅ ይረዳል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ አሽዋጋንዳን በመጠኑ ብትጠቀሙ እነዚህንናም ሌሎችንም ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሽዋጋንዳ ታዲያ ለአብዛኞቹ ሰዎች እስከ 3 ወር ድረስ ጥቅም ላይ ቢውል የጎንዮሽ ጉዳትን አያስከትልምና ደህንነቱ እየተጠበቀ ነው ማለት ነው። አሽዋጋንዳን ለተከታታይ 3 ወር ብቻ ብትጠቀሙት ይመከራል። ከዛ በላይ መጠቀም የለባችሁ ማለት ነው። እንዲሁም ደግሞ ከመጠቀማችሁ በፊት አስቀድማችሁ የሕክምና ባለሙያን ማማከር ያስፈልጋል ማለት ነው። በተለይ ደግሞ ተያያዥ የጤና ችግር ካለባችሁ ማለት ነው። ታዲያ አሽዋጋንዳን ከመጠቀም መቆጠብ ያለባቸው አንዳንድ ሰዎች አሉ ማለት ነው። እነዚህም አንደኛ ነፍሰ ጡር ሴቶች ናቸው። ምክንያቱም ከፍተኛ መጠን ያለው አሽዋጋንዳን መጠቀም
የጽንስ መጨናገፍን ያስከትላል። አሽዋጋንዳ በተለምዶ የሰነት ዋሎ ጤናን ለመጠበቅ ያገለግላል፣ ነገር ግን ማህፀንን ያነቃቃል። ይህ የማህፀን መኮማተርን ያስከትላል። ይህም ያለ ጊዜው ምጥ ወይም ደግሞ የጽንስ መጨናገፍ አደጋን ያስከትላል፣ በተለይም በከፍተኛ መጠን ከተወሰደ። የጽንስ መጨናገፍ አደጋ ከፍተኛ በሚሆንበት በመጀመሪያዎቹ የእርግዝና 3 ወራት ውስጥ አሽዋጋንዳን ከመጠቀም መቆጠብ አስፈላጊ ነው። ሁለተኛ ደግሞ ጡት በማጥባት ወቅት አሽዋጋንዳን መጠቀም የለባችሁም። ሶስተኛ የፕሮስቴት ካንሰር ካለባችሁ መጠቀም የለባችሁም። አራተኛ ደግሞ እንደ ቤንዞዲያዚፒንስ እናም አንቲ ኮንቫልሳንትስ ያሉ አንዳንድ መድኃኒቶችን እየወሰዳችሁ ከሆነም አሽዋጋንዳን መጠቀም የለባችሁም። የስኳር በሽታ እናም የደም ግፊት መድኃኒቶችን የምትወስዱ ከሆነ ከመጠቀም መቆጠብ አለባችሁ። አምስተኛ ደግሞ ቀዶ ጥገና ለማድረግ ዝግጅት እያደረጋችሁ ከሆነ አሽዋጋንዳን መጠቀም የለባችሁም። ስድስተኛ የጉበት የጤና ችግሮች ካለባችሁ አሽዋጋንዳን መጠቀም የለባችሁም። ሰባተኛ ደግሞ የታይሮይድ ችግር ካለባችሁ እናም የታይሮይድ መድኃኒቶችንም እየወሰዳችሁ ከሆነ አሽዋጋንዳን መጠቀም የለባችሁ ማለት ነው። በአንዳንድ ሰዎች ላይ አሽዋጋንዳን መጠቀም የተለያዩ የጎንዮሽ ጉዳቶችን ሊያስከትል ይችላል። እንቅልፍ ማጣት፣ ተቅማጥናም ማስታወክንም ሊያስከትል ይችላል ማለት ነው። ማወቅ ያለባችሁ ነገር ምንድን ነው? አሽዋጋንዳ የተፈጥሮ የእጽዋት ማሟያ ስለሆነ በዩኤስ የምግብናም የመድኃኒት አስተዳደር ወይም ደግሞ ኤፍዲኤ ላይ ቁጥጥር አልተደረገበትም ማለት ነው። ምክንያቱም የእጽዋት ማሟያ ስለሆነ ማለት ነው። በተለምዶ በርካታ ሰዎች እንዲሁም ደግሞ በበርካታ የሕክምና አገልግሎቶች ውስጥ በባህላዊ መንገድ አሽዋጋንዳ ጥቅምን ይሰጣል ማለት ነው። በተለይ በህንድ ሀገር በጣም ታዋቂ የሆነ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ስለ አሽዋጋንዳ ወይም ደግሞ በተለምዶ እኛ ግዛዋ ስለምንለው በርካታ ነገሮችን እንዳወቃችሁ ተስፋ አደርጋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት ላይክ እና ሼር ማድረጋችሁን አትዘንጉ። ጥያቄ ካላችሁም በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።